ውሎ ሰዓታችን ላይ ደርሰናል በውሎ ፕሮግራም ሊያ ማታገኘው ሰው የለም ዛሬ ውሎ አንከ ማን ጋር አድርጋ ይሆን ሊያ ዛሬ ውሎሽ ከማን ጋር አዲስ አበባ ወጣ ያለን የብዙ ባለሙያዎችን ውሎ ያያየን ነው ዛሬም ቢሾፍቱ ደብረ ዘይት ተገኝቻለሁ ያ አንድ ባለሙያ ነው ውሎ ላሳያችሁ ነው እናንተ ብቻ አብራችሁኝ አሉ ሰላም ጤና ስለሌለ አምሮስተል ኮንደና መጣሽ እንደና ቆየህ እንደነሽ እንዴት ነህ እግዚአብሔር ይመስገን ስለኛው በመጣሽ እኔም በጣም እሺ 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 አይኔ ለሳበኝ ዛጋ ያለው ፎቶ ነውና አሁን ላይ ያለውን ጥበብ መገንበት በጣም ስለሚያቀጥ ፎቶ ነው ስለ ነው ያልኩ የገባሁት በጣም ነው የሚያምረው የልጄ 4 አመት ማን 7 አመት ሲያከብር ከና አባባ ጋር የተነሳ ፎቶ በጣም ደስ ይላል ገና ስመጣ ለሁድም በቤት ቤተሰቦች ዛሬ የአንድን ባለሙያ የጥበብ ሰው ውሎ ላሳያችሁ ያልኩ የመጣሁትና ከመናጓጓቸው ራስን አስተዋቀ እኔ ደረጀ ለማ ጉያ ገመዳ ባላለሁ የሎሬት አርቲስት ለማጉያ እጅኔ አዎ ግብዞቻችን አቃቸዋለን እንወጣቸዋለን የሎሬት አርቲስት ሻምበል ለማጉያ ልጅ ነው እንደኛል ዳጭ ሶስተኛ ልጅ ነኝ ግብዞቻችሁ ወደሳቸው ሙያ ወደ ጥበቡን የመጣችሁት እንዴት ነው እሱ ነገር ምንድነው ከልጅነታችን ጀምሮ ስናድግ ያየነው አባታችን ሲስል ነው እና ሁሉ ጊዜ ስዕል ላይ ነው ስለዚህ ስቶጪ ስትገቢ በመታይበት ሰዓት ወደዛ ነገር ተሳቢያለሽ በልጅነትሽ እንደ ልጅ እንደ እድሜያችን ነውና ፍራፍሬዎች ምናምን ያመጣል ጠረጴዛ ላይ ያስቀምጣል ዙሪያውን ያስቀምጣልና ጠረጴዛ እንትን ወረቀት ስጭ ይሰጣል እስቲ ይሄንን አስመስሎ ይሰራ እናዋለን ይሄን ቆንጆ አርጎ ይሰራ ቆንጆ አርጎ ይሰራትን ይበላል እንበላለን ያ እንግዲህ የልጅነት ማይመረው ያቺን ነገር ለመብላት ስንል ሳናስበው ወደ ውስጥ ገባን አንተ ከአባት ጋር ወረስከው ተባለ ለልጆችህ ሰንተ ምን ልጆች አሉ ሶስት ልጆች አሉኝ ሁለት ሴቶችና አንድ ወንድ ልጅ አለኝ እያሸጋገርክ ነው ጥበቡን ወይስ ወደ አንተ ሙያ አይደለም የሚገርምሽ እነሱም ይሰራሉ እንደውም ትንሹ ሁሉም ማለት ይችላል ከትምህርት ቤት ኬጂ ያሉ ወረቀት አንጭ ያለ አስተማሪያን ራሱ ይሰራ ነበርና እኔ እኮ ያስተማራቻቸው ይመስልኝ ነበር አለችኝ አስተማሪያ ግን ይሄ ነገር በደማችሁ ውስጥ የሚያል ይመስልኛል እኔም እንግዲህ አንተን ያንድ ቀን ውሎ ለማይ በጣም ጓጉቻለሁ እንዳልከው አሁን በቤተሰብ ሆነ የሚወራረሰው ይሄ ጥበብ ስራ እኔም ሆነ ጥበብ አውቄ የሚሄድ ይመስልኛልና ወደ ውሎ ብንሄድ ጥሩ ነው ምንድነው ያንድ ቀን ውሎ እሺ መጀመሪያ ውሌ በጠዋት ቤተክርስቲያን ደርሳለሁ ከዛ መለሳለሁ ከዛ ቆዳዎች ምርጣለሁ ስዕሎቹን እዳድፋለሁ ስዕሎቹን እንግዲህ ወደ መቀባት እንገባለን ገዛዛ ነገሮች አሉ እነሱን ገዛለሁ ፍሬሙ ይሰራል ቆዳው ይወጠራል ከዛ ለሚፈልገው ሰው ማስረከብ ነው ማለት ነው ብዙ ስራ የሚሆነው በቃ ከስል ጋር በተያያዘ እንግዲህ የኔ ሁሉ ነገር እዚህ ውስጥ ነው ያለው መሰራውም እዚህ ነው ጋለሪውም እዚህ ነው መኖሪያ ቤቴም እዚህ ነው ስለዚህ ከዚህ ሳልወጣ ነው ሁሉ ነገር ይሄ ነው ወርክሾፕ አዎ ወርክሾፓችን ይሄ ነው እነዚህ ቆዳዎች ሲያማምሩ ስስነታቸው ደግሞ አዎ እነዚህ መስሽ የአመት ባለትኛ ጧት ይሄን ለቀማ ነው እንወጣው በግስታር ትልልቅ በጎችና እንደዚህ ከለር ከረር ያላቸው ለመምረጥ የአመት ባለት ለትልልቅ በዓላት ሲሆን ፋሲካ ገና አዲስ አመት ላይ ሲሆን ጧት ሄደን ይሄን ቆዳ ለቅማለን ይሄን ቆዳ ለቅማል ወደ ፋብሪካ ነው ይዘናቸው ምን ሄዳ ለመላ ስለዚህ ለዛ ፎቶ የሚሆን ምን አይነት ነው የሚሆነው ቡና አይነት ቢሆን የተሻለ ይሆናል ስለዚህ ይሄኛው ቢሆን የተሻለ ነው ስለዚህ ለማየት ጓጓ ግን ፎቶ እዚህ ላይ ወርዳ አህ
መጀመሪያ በወረቀት ይሰራል ከዛ በኋላ ወደዚህ ይገለበጣል ሱቲንሽ ረዘም ያለ ፕሮሰስ አለው ቢሆንም እንግዲህ እንሰራዋለን ይሄ ይሁን አህ እሺ ቀጥሎም እንደምናረጋው ስለዚህ ይሄን ቆላ ይዘን እንሄዳለን ማለት ነው ዋው በጣም ነው የሚያምረው እንዴ መጀመሪያ እንደውም እዚህ ዘይ መምጣት ነበረብኝ እንዴ ሲያምር እንግዲህ ጀምርሽ እንግዲህ ነው እንዴ በሙሉ ያንተ ስራዎች ወይስ ያባቴ ማለት የኔና ያባቴ ናቸው ደረጀ የእንጨት ስራዎችን ማብረት ሞክራለ እንጨት ፍሬሞችን የማሳመር የማስተካከል አ ፍሬሞቹ በሙሉ እዚህ የምታያቸው ፍሬሞች በሙሉ እኔ ነኝ የሰራቸው ጥርጥር ያለው እኮ ቤት ግን ፈንሽ ያረክበት አ እንደዛ ነው አሁን ይሄኛው የምታየው አባቴ እዛ አስመራ ያለ ከአንድ ጣሊያናዊ ጋር አብሮ የተማረው እንት ነው ወደዚህ መጣሁን እሱ ነው የሚሰራው ይሄ አሽዋ ነው አሽዋ ነው ፍሬምን መስራት አይደለም ማለት ነው እኔ ከዛ ቀለም ተቀብቷል አዎ ቀለም ተቀብቶ ወርቅ ነው ይመስለው እነዚህ አሁን የብዙ አገር መሪዎች ይሄንን በጣም ነው የሚወዱት አባቴ ከብዙ አገር መሪዎች ሽልማት አግኝተዋል አንተስ እንደሱ አይነት ነገሮችን የማስቀጠል ወደ እነሱ ጋር የመድረስ ነገር አለ እኔ አሁን ከ አቅላይ ሚኒስቴር ጀምሮ ያለውን ነገር ለተለልቅ መሪዎች በሚሰጥበት ጊዜ እኔ የምሰራው እና ተዛዝ እኔ ጋር ይሰጡኛል እኔ ሰጣቸዋለሁ ያን ምንድነው ይሄ ነገር ለሌሎቹ ትኖች በመንሰጥበት ሰዓት በጣም ከፍተኛ አድናቆት ነው የሚያሳዩትና ይሄን ነገር እንደውም በዛ አርጋቹ ከእናንተ ቤት ብቻ ነው ይሄ ነገር ያለው ስለዚህ ይሄንን ማስፋፋት ብትሞክሩ ጥሩ ነው ብለውኛል ለአባቴ ከተበረከቱ በጣም የሚገርሙ ስራዎች የሚገርሙ ስጦታዎች አሉ ከቀድሞ የሊቢያ መሪ ጋዳፊ አንድ ስጦታ ተበረከቶላቸው ነበር ምንድነው የአልማዝና የወርቅ ሰዓት እሱ ተበረከቶለት ነበር እሱ መልሶ ግን ስጦታ መልሶ ለተፈራው አልባ ሰጠው ይሄንን ድርጅት እንትን ማስፋፋት አለባችሁ ለሀገር ጠቃሚ ነው ስለዚህ በሰዓት ተጠቀሙ ብሎ ስጦታ ሰጠው በጣም ይገርማል መልሶ ሰጠው ማለት ነው ያማምራሉ በነገራችን ይሄ ትክክለኛ የነብር ቆዳ ነው ይሄኛው ብቻውን መተተለጠፈች እዚህ ጋር አዎ ነብሩ ተሳለ ከዛ ይሄ በሙሉ የፍየል ቆዳ ቆዳ በምናሰራበት ሰዓት ማሽን የሚበላው ቆዳ አለ ይቀደዋል ማሽኑ ሲሰራ ስለዚህ እነዛ የወደቁት ቆዳዎች ደግሞ እንዳይቀሩ እዚህ እየተቆራረጡ በሞዛይክ መልክ እንደዚህ እንሰራቸዋለን ማለት ነው ስራዎቹ አሁን ለሽያጭ ይቀርባሉ ወይስ መጎብኘት ብቻ አሁን ለጊዜው መጎብኘትም መሸጥም አልተጀመሩም ምክንያቱም ከ 2016 ላይ ኤግዚቢሽን ይኖረኛል የት እዚህ አገር ውስጥ ምንድነው በየአገሩ መሄድ ነው የፈለኩት ስራዎቹ ይዘ በጣም ያምራል ንጻየር ይስ ስራዎቹ እንዲሆን አርገ ገንብተዋል ቤትም ጥሩ ነው ትንሽን ታድሽበታለሽ መንፈስሽ እዚሽ መሃል ላይ ቁጭ ብለ ትሰራለ በጣም እዚህ ቤተክርስቲያን አለ ብለ እዚህ ስለዚህ በቃ በአዲስ መንፈስ ነው ስለዚህ ደሽላ ለዚህም በዚህም ቤተክርስቲያን ሶስት ማለት ነው። እዚህ ተሳልመሽ ወደ ስራ ትገቢያለሽ ማለት ነው። እንግዲህ ስቱዲዮአችን ይሄን ይመስላል። የስል ወደ ስቱዲዮ ደሞ ወጣ ስንል የቀለሙ ሽታ ንጹህ ደስ የሚል ስቱዲዮ ነው ያለ እዚህ ጋር ነው ሆነ መሰለኝ። ስራ ልትጀምር ስትል ምን ታስባለህ? ምንድነው አንድ ነገር ላይ ማስፈር ያለብኝ? ምንድነው ማውጣት ያለብኝ እዚህ ቆዳ ላይ ብለህ ታስባለህ? አው እንደነገርኩሽ ያ ይመረጣል መጀመሪያ ከልብስ ጋር ከፊት ጋር ከምን ጋር ሊዋሃድ የሚችል ቀለም ማን ነው ቆዳ እንመርጣለን ከዛ በኋላ ይነደፋል እንግዲህ እዚ ላይ ተነደፈችዋል ልጅ ታቀታለሽ መስለኝ እውነት እስቲ ታያታለሽ ላሳይሽ ምን ልክፈት ይሄንን እስቲ እቺኛ ተመረጥኩ በፍጹም መጣጣር አልቻልኩም በእውነት ይሄንን ያየው እንኳን እንደዛ ማሰብን አይመጣልኝም እንግዲህ ይሄን ይመስላል ራሴን ነው መሰለው ማለት ነው ዛሬ የዛሬው ደግሞ ለየት የሚለው በእንትን ብቻ አይደለም
በፎቶ ብቻ አይደለም በአካልም አለሽ። ኦ ባክስ ለርማቱ ከዚህ ተወስዳለ። ከዚህ ከዚህ ነው ሲሰራው ያለ ማር ነገር ካለ እንደውም እዚህ ፎቶ ላይ አይኔ ጋር ትንሽ ይብግሮታ አልወደው ነበር አይ ይብግሩ ይቆዋል ዛሬ ይሄ ይያየ ይጣፋሽ። ሰርቶ ለማጠናቀቅ ምን ያህል ጊዜ ፈጀብህ? አንድ ስራ ሰርቶ እንግዲህ ከ10 ቀን ከ8 እስከ 10 ቀን ድረስ ይፈጃል። አዎ ምክንያቱም 3 እጅ ነው የሚሰራ። መጀመሪያው እጅ ይቀመጣል። እሱ ቀለም ማለት አዎ መጀመሪያ ቀለም ይሰራል። ሁለተኛው ደግሞ ይሰራል። ሶስተኛው ፊኒሺንግ ነው ለቀማ ነው ማስመሰል ማለት ነው። አሁን ቀለሞቹ የት እንዳሉ እነዛን ቀለሞች እዚህ ላይ ማስቀመጥ ነው። ከዛ ዲቴል እንገባለን ማለት ነው። ከእንግሊዝ ሀገር የመጡ ቀለሞች ናቸው። ኦ እኛ ሀገር ማይገኙ? አዎ የሉም እዚህ። ምን ልዩ ያደርጋቸዋል? አንደኛ እንደዚህ በመትበጠብጭበት ሰዓት ረጅም ጊዜ ቆያሉ አይደርቁም። ከተሰራም በኋላ ብዙ ጊዜ ቆያሉ። ደግሞ ፀሐይ ሲነካቸው ውሃ ሲነካቸው ምንም አይሆንም። ፌድ ማያደርግ የላቸው። ይሄንን አንድ ጓደኛ ያለ እሱ ነው የሚያመጣልኝ። ደረጀ ወደዚህ ወደ ደብረ ዘይት ቢሾፍቱ የሚመጣ ሰው እንደ ቱሪስት መዳረሻ ነው። አሁን የአርቲስት ለማ ጉያም ቤት እያየዋለሁ አይደል? ልክ ነሽ። ቋሚ እንትን ሆኗል። የስዕል ጋለሪ ሆኗል። እየመጣ ማንም ሰው በነፃ ጎብኝቶት እንዲሄድ ተችሏል የሚል ነገር ሰምቻለሁ። ልክ ነው? ልክ ነው። አሁን ብዙ እንትን በትምህርት ቤት በመስሪያ ቤት እንዲሁም ለመዝናናት ወደ ቢሾፍቱ የሚመጡ ሳይደርሱ አይሄዱም። እና ያው የእሱም ማስታወሻ ስላለ ያለውን ነገር እዛ ያሉ እሱም የጻፈው አሁን ወደ መጨረሻ ላይ የህይወት ታሪኩ መጽሐፍ አለ እና እሱንም እንትን አድርገው ይሄዳሉ። እና ክፍት አድርጋችሁታል ጎብኚዎች? ትክክል። እንግዲህ ቀለሞቻችን እየመጠበጥ ነው። እኔ ራሴ ስዬ አላበላሽ አንተም ስብስለው ባይን ይሻል። እሺ አሁን ከምድረውን ጀምሮ ከአይን አይኔን ጎላ አድርግልኝ። እዚህም ላይ ትንሽ ጎላ ብሏል። እንግዲህ አሁን ተጀመረ ማለት ነው። ገጥሞ ያጋል ግን ባለቤቱን ቁጭ አድርገ ከይታ አሁን የመጀመሪያ አንቺ ነሽ ትመዘገቢያለሽ ማለት ነው። በአንተ ቤት ትመዝገብ እመዘገባለሁ። የትኛውን ግን የሰውነት ክፍል መስራት ከባድ ነው? ምናልባት ለማጅ ላይ ሊያስቸግር ይችላል። ምንድነው እኛ ከድሮ ጀምሮ እንደነገርኩሽ ስለሆነ የጀመርነው አስቸጋሪውን አናውቀውም። እኛ ቤት ስዕል መስራት እንደ ምግብ መብላት ነው። በተለያዩ ሀገሮች ግን ሄደ በትምህርት የበለጠ በትምህርት የማገዝ ነገር ገጥማ ወይስ አንዴ ከአባት በወረስከው ነው የሰራ ያለው? እኔ እንግዲህ ትልቁ አስተማሪ ነው ያስተማሪ። በእኔ ከሱ በላይ የሆነ ማንም የለም። ስለዚህ ውጭ ብሄድ እግር ውስጥ ሆን ፎክር ስለሰራት ይላል። ሁለተኛውን እጅ ለመስራት መድረክ አለ። አዎ ይሄኛው ይደርቃል። ከዚህ ሲደርቅ ሁለተኛው እጅና ፊኒሺንጉን እናጠቃልላለን ማለት ነው። አይ ግን እስኪደርቅ መጠበቅ አለበት። ምን ያህል ጊዜ ፈጀማት ሲደርቅ? ሁለት ቀን ይፈልጋል። ከዛ ሁለተኛ እጅ ይሰራል። ከዛ የመጨረሻው ደግሞ ከሶስተኛው ቀን በኋላ ያልቃል ማለት ነው። ምሳ በልተን ደግሞ የቀረውን ደግሞ እንሰራለን ማለት ነው።
በጣም ጥሩ ሰዎች ግን ፎቶአቸውን ይዘው መጣው ስሩልን ይላሉ ወይስ እናንተ ናችሁ እየሰራችሁ ይሰራሉ ፎቶ ይዛችሁን ይዘው ይመጣሉ አለበለዚያ ደግሞ በአካል ይመጡና ፎቶ አልያዝንም ለሚሉ የፎቶ ስቱዲዮ ስላለ ኦ ፎቶ ታነሳለህ አዎ ፎቶ ዛውን ስተን ዛውን ተናርገለ ስቱዲዮ እዚሁ ቤት ውስጥ አለ የፎቶም ታነሳለህ አንተ የፎቶም ባለሙያ ነህ አዎ ፎቶም አለ በብዛት እንደነገርኩሽ ቀደም ስዕሎቹን መጀመሪያ ፎቶ ነው ማነሳቸው በየአገሩ ስለምዞር በየአገሩ ያለው ነገር አነሳቸው ይሄ ብሔረሰብ ያለው በሙሉ እኔ ፎቶ ያነሳዋቸው ነው እነሱ ደግሞ አሰይሻለሁ እሺ እንግዲህ ምሳ እንብላ እንግዲህ ባለቤቴ የለችም አዘገጃጅታ የለችም አዎ ሳ የለችም እንግዲህ ምሳህን ግን እዚሁ ስራን እየሰራክ እየወረድክ መብላቱ አመቺ አድርጎልሃል አይደል? አህ በጣም ቀላል ደዛስ ምን ምግብ ምርጫ? ሽሮ ሽሮ ነው የምትበላው? ሽሮ አዎ ሽሮ አሪፍ ታበስላለህ? አላበስልም የበሰለ ነው የምትበላው? ምንም ነገር አፍስ ያለክ ጉያ ለልጅ ያወጣለት የአያቱን ስም ደግሞ አ ጉያ ደረጀ ለማ ጉያ አ ጥሩ ነው በጣም ስሙን ለማስቀጠል ከመፈለግ ነው አ አንም ይቀጥለው እሱ ደግሞ ስንተኛ ክፍል ነው 6 እሱ ደግሞ ማን ይላል የልጅን ስም ታወጣለት ነው አ አረ እሱ ደግሞ ሲወልድ ለማ ይባላል ማለት ነው አሁን ለፍሬም እንዲሆኑ ምን ቆራርጣችሁ? አህ ፍሬም እንዲሆኑ ማን ያግዛል? ለጊዜው ብቻ ነው ለማልኩት። ቀላል ነገር ነው። እይ በቃ እንደ መዝናናት ስለሆነ እገዛ ትፈልግ? አይከብድም። አይከብድም። እዚህ በኩል ነው እና ጂ አርቲስት ለማጉያ አባትህ የሰሯቸው ስራዎች ለኢትዮጵያ እንደ ቅርስ ናቸው። ብዙ አደረአለብ በያስባለው የሳቸውን ስራ በማስቀጠልና ምን ያደረኩ ነው ብለህ ታስባለህ? ያንን ነገር በማስቀጠሉ ነኝ ያባቴን አደረአ ያስቀጠልኩ ነው ብለህ ታስባለህ? አህ በትክክል ምክንያቱም ከምንሰራቸው አንጻር ሰዎች ከሚያዙን ተዛዛ አንጻር ሰርተን ስንሰጣቸው በጣም ከመደስታችሁ ተነሳ በቃ አባታችሁ በህይወት አለ አልሞተም ስለዚህ እናንተ ልትመሰገኑ ይገባችኋል ያሉ የምስጋና አንተን ይደርሰናል ስለዚህ እሱ በሚፈልገው መንገድ እየሰራን እንደሆነ እንገምታለን ማለት ነው በጣም ደስ ይላል እንዲሁም ደግሞ እናንተ ቤተሰባችሁ በሙሉ እንደውም ምን አይቻለሁ እናታችሁ ሁሉ ሳይቀሩ በዚህ በአርት ስራ ውስጥ ሁሉ እስከ መግባት ደርሰው ነበርና አባታችሁ ለእናንተ በዚህ ደረጃ ጥበብን አስተላልፈዋል አስተምራዋቸዋል እናንተ ስለትውልዱ ምን ማድረግ አለብን ብላችሁ ታስባላችሁ ትምህርት ቤት የመክፈት ልጆችን የማሰልጠን ነገር ይታሰባል በትክክል ምንድነው እናቴም አባቴን ካገባች በኋላ ስዕል እንደምትሰራ እናቃለን ያ ማለት ምን ማለት ነው እሱ የማስተማር ችሎታ በጣም አለው ማለት ነው ምክንያቱም እሷ ስዕል የምትሰራ አልነበረችም ግን አብረው እንደሚሰሩ ፍራፍሬ ፍሩቶች ምናምኖች ሁሉ ይሰራቻቸው አሉና እሷ እንደዛ ያስተምራት ነበር ስለዚህ እኛም ደግሞ የሱን አራያ ተከትለን እሱ በሚያስተምረው ሁኔታ እሱ ይሄ እንትኖች ስዕል ስራ በጣም እንዲስፋፋ ነው የሚፈልገው ምክንያቱም እሱ ያላስተማሪ ነው የተማረው በጣም ብዙ ችግር አይቶ ስለሆነ ስዕሉን የተማረው ስዕል መማር ፈልገው ያቃታቸው ልጆች እነዛን ለመርዳት
سئل تمرس فيه تكفتو نزيه ده حالي جوش منام بنز عندي مارو يعني النبر في اللاقوتو سلزي إذا لا يال درسنا بيونم أهون يسوي مفلقات شو نقروش إنيا رمو ناس كتلاش شو لا تولد جتبا بنت أستلال الفعلاج بتقام ترو إيطوب يعني ستي بس السراء قلت أطفت تباريتي نيون نقرو أنت قلت سالي ኢትዮጵያ በመጀመሪያ ደረጃ ብዙ የሚገለጹ ነገሮች አሏት አንድ ሁለት ተብሎ እንትን የሚል አይደለም የሚበልጥ አዎ ግን በይበልጥ እኔ የብሄር ብሄረሰቦች ነገር ይመቸኛል ማለት ነው በጣም ደስ ብሎኛል ደረጃ ብሬክ ስለዋልኩ እዚህ ታሪካዊ ግቢ ውስጥ ከታሪካዊ ቤተሰብ ጋር ከዛ ውስጥ ከሆንከው ካንተ ጋር ውሎን ስላደረኩ በጣም ደስ ብሎኛል ራሴን ሲያየው እኔ ስላልችን ቢየ ነበር ማስበውና ትንሽ ያሳብ እንዲኖረኝ ያርገኛልና በጣም ነው ማመሰግነው በዚህ መንገድ አስረድቼሽ ከሆነ ጥሩ ነው አንቺም እዚህ መጥተሽ ስለጎበኘሽን አብረሽን ስለሰራሽ አብረሽን ስለዋልሽ በጣም ደስ ብሎናል እናመሰግናለን እሺ እናመሰግናለን እሺ